ሰላም ጤና ይስጥልኝ፣ እንደምን አላችሁ? እንኳን ወደ ቻናል በሰላም መጣችሁ። ዳጊ ነኝ። ዛሬ ታሪክ ልንማር ነው። የልጅ አለማየሁን የመቃብር ቦታ ልናይ ነው የመጣ ነው እና የልጅ አለማየሁን የመቃብር ቦታ ልናይ እየሄድን ነው። ልጅ አለማየሁን እንግዳለን። ከዛ በፊት ብቻዬን አይደለሁም፣ ደነቃቸው እባላለሁ። እንግዲህ ላስደንቃችሁ ነው ዛሬ፣ በቃ ላስደንቃችሁ ነው። ትደነቃላችሁ። ምን ችግር አለ ደግሞ ለመደነቅ? እሺ፣ ልዑል አለማየሁ የአጼ ቴዎድሮስ ልጅ ናቸው። የመጨረሻ ልጅ። ኦኬ። እዚህ እንግሊዝ ሀገር ውስጥ በልጅነታቸው ነው የመጡት። የመጣው በሰባት ዓመታቸው አካባቢ እናታቸው መንገድ ላይ ያረፉት። አጼ ቴዎድሮስ ግን ራሳቸውን ከሰው በኋላ ነው መንገድ የጀመሩት። ራሳቸውን ደግሞ የሰውት መቅደላ ላይ እርጃ አልሰጥም ብለው ነው። እና የልጅ አለማየሁ ህይወት በጣም የሚያሳዝን ህይወት ነው። እሱን እንግዲህ አብረን እናየዋለን። ለማንኛውም አብረን እንሂድ። አረ ደሞ የምንሄድበት ትልቁ ምክንያት ያገሬ ሰው ይወልህ፣ ብቸኝነት ክፉ፣ ብቸኝነት መራራ ሆኖ 18 ዓመታቸው ነው ህይወታቸውን ያሳጣቸው መጨረሻ ላይ። ስለዛ ሰው ከሀገሩ ሲወጣ እንዴት ነው የሚለውን ነገር እስቲ ብናይ መልካም አይመስላችሁ? ጥቁር ማናቸው እያለ እስቲ እና ጥቁር እኚህ ጥቁር ማናቸው እያለ አዎ አዎ፣ አፍሪካዊም ጥቁርም ስለነበረ በዛ ጊዜ ያው ኢማጅን ማድረግ እንችላለን ምን ያህል ከባድ ጊዜ እንደነበረ። እስቲ ህይወቱ የሚያሳዝን እንደነበር ሁላችንም እንረዳለን። ግን አብረን የምናየው ነገር ይሆናል ማለት ነው። የምናውቀውን ሼር እናደርጋቸዋለን። አሁን ዛሬ ደግሞ ፋይንድ አውት የምናደርገውንም አብረን እናያለን ማለት ነው። አብረን እንሂድ። ሌትስ ጎ። እሺ እንግዲህ ያው እያየነው ነው፣ እየገባን ነው። አሁን ወክ እያደረግን ነው። የእንግሊዝ ቦሌ ነው ያለ ነው ማየት ነው እንግዲህ። ይሄ ዊንተር ካስል የንግስቲቷ አንዱ ያከራየችው ቤት ነው። አሁን የልጇ ማረፊያ ነበረ፣ የልጇ መኖሪያ ማለት ነው። ትንሹ ልጇ ፕሪንስ ሃሪ ግን አሁን ያው ሌላ ፕላን ወይም ሌላ ሀሳብ ስላለው ከባለቤቱ ጋር ይሄንን ህይወት አልፈልግም ብሎ ለቆ ሄዷል ማለት ነው። እዚህ ነበረ ግን ከተጋቡ በኋላ የሚኖሩት ማለት ነው።
እሺ የመጀመሪያው የጉብኝታችንን ፓርት ጨርሰን ወተናል። የመጀመሪያው ቱር ከመሄዳችን በፊት የምታስጎበኛ ሴትዮ ወይም ደግሞ የሚያስጎበኝ ቱር ጋይድ ነበር። በውጪ ያለውን ፓርት እሱ አስረድታን ወደ ውስጥ ገብተን ነበር ማለት ነው። በነፋስ አስጠልጥባን የሚለው ተከታተለ። እሺ የስቴት ዲፓርትመንት ነበር አሁን የገባ ነው። ከዛ ውስጥ ያው ለኛ ይመለከተናል ወይም ደግሞ ከኛ ጋር ሪሌት ያደርጋል የምንለውን ሼር ለናደርጋችሁ ነው። ሴት አፓርትመንቱን የገባ ነው በኦዲዮ ጋይድ ነው። ሄድፎን አለ ሁለታችን ተሰጥቶናል። ይሄ የምታዩት ስልክ የሚመስል ነገር ኦሬዲ ኦዲዮን ኢንስቶል አድርገው ቋንቋ መርጠን መግባት እንችላለን ማለት ነው። ያዳመጥ ነው የኢትዮጵያውያን ወይም ደግሞ አፍሪካውያን የሚመለከተውን ፓርት ሜይንሊ ስፔሲፋይ አድርገን እሱን ነግረናችሁ ወደሚቀጥለው ፓርት እንሄዳለን ማለት ነው። አብዛኛውን ነገሮች የወረሯቸውን ከተሞች ያላቸውን ጥይት ብዙ ሻሞላቸውን ሳህናቸውን ወንበራቸውን ካሳየ በኋላ አንድና አንደኛ የሚመለከተን ነገር ያስቀመጡት እያንዳንዳቸው ናይት የሚሉትን ወይንም ደግሞ በክብር ስልጣን ላይ ትልቅ ቦታ ያላቸውን ያስቀመጡበት ባጅ ወይንም ደግሞ ልዩ ምልክት አለ። ያ ልዩ ምልክት የኛ ወይንም ደግሞ የኢትዮጵያን ይሆናል። የኃይለ ሥላሴን የሰጡት በ1954 በፈረንጅ አቆጣጠር የሰጡት የናይት ባጅ ወይንም ደግሞ ናይትነትን የተመለከተ በእንግሊዝ ሀገር ሪኮግናይዝ የተደረገ አንድ ናይት ነው። እሱም ደግሞ ብቸኛው አፍሪካዊ ነው። በኢትዮጵያ ነች ብቸኛ ናይት ያላት። ከዛው ጭ ማንንም የለም። ከኤድዋርድ 3 ጀምሮ የተጀመረ ቢሆንም ለልጃቸው ራሱ በ2008 ዓመተ ምህረት ነው የሰጡት። እንዲሁ በቀላሉ የሚሰጥ አይደለም። ለኃይለ ሥላሴ ነው የሰጡት። የኃይለ ሥላሴ አንዱ ባጅ አሁን በኋላ ላይ ምልክቱን እናደርግላችኋለን። ፎቶ ማውሰድ አይቻልም ነበር በጣም ተሰቃይተን ይወሰር ነው። ስለዛ ያው እንግዲህ ላይክ ሼር ኮሜንት አደረን እንዳረሰ ናይት የመሆን ነገር ስፔሲፋይ አድርጎ የተነገረን ለምንድነው ምን ያህል ከባድ እንደሆነ ያሳያል። ናይት ለመሆን ማለት ነው እዚህ ሀገር ራሱ የዚህ ሀገር ተወላጅ ሆኖ ራሱ በቀላሉ አያገኙም። አዎ የንግስቲቷ ልጅ ሆኖ ለምሳሌ ቤተሰብ ራሱ ሆኖ እና ደግሞ ንግስቲቷን በአካል ማወቅ ያስፈልጋል። ንግስቲቷ ይሄን ነገር እንዲፈጠር ወይም ይሄን ሰው እንዲሰጠው በአካል ማወቅ ያስፈልጋል እና ምን ያህል ከባድ ነገር እንደሆነ ግን ደግሞ ያው the only አፍሪካዊ ኃይለ ሥላሴ ነበሩና እሳቸው ነው እንግሊዛውያን ውጪ የተሰጠው ለ24 ሀገሮች ነው። ለ24 ሀገር ከዛ ውጪ ማንንም የለው። ከዚህ ውስጥ ደግሞ በአፍሪካ ብቸኛና ብቸኛ ኢትዮጵያ ነች። የተሰጠውም ለኃይለ ሥላሴ ነው። ኃይለ ሥላሴ 5 አመት በዚህ በቆዩበት ጊዜ ካደረጉት ለሀገሪቷ የሚጠቅም እርዳታ አንጻር ታይቶ ነው የሚሰጠው እንጂ ዝም ብሎ ስላወቁም ብቻ የሚሰጥ ነገር አይደለም። እሺ አሁን እንግዲህ ያው የምንሄደው ወደ ልዑል አለማየሁ መቃብር ቦታ ነው ማለት ነው። ሴንት ጆርጅ ቻፕል ውስጥ ነው ያለው። ውስጥ መቅረጽ አንችልም ግን የተወሰነ ነገር ኢንፎርሜሽን ይዘንላችሁ እንመጣለን። ኦኬ እሺ አሁን ወደዛ ነው የምንሄደው። ሌትስ ጎ Okay, this is the chapel. Hey, chapel, no? Yeah, St. George Chapel. Wem Qudus Georgis Chapel, malat, no? What is that? Yehidin, no?
እሺ ያው የሉል አለማየውን ሜሞሪያል ቦታ አይተን ወተናል የተወሰነ ነገር ስለሱ የተረዳነውን እንንገራችሁ ሉል አለማየው በልጅነቱ ነው ስደት የጀመረው ማለት ነው አባቱ አጼ ቴዎድሮስ ራሳቸውን ከሰው በኋላ ጃል ሰጥምለው ወደ እንግሊዝ ሀገር ከእናቱ ጋር መንገድ ጀምሮ ነበር እናቱ መንገድ ላይ ያሉ አረፉ ማለት ነው እና ካፕቴን ስፒዲ የሚባል በዛ ጊዜ የነበረ ካፕቴን እሱ ነበረ ብዙ ጊዜ ኮንፈርት የሚሰጠው ወይም የሚመቸው የሚያጽናናው ከሱ ጋር ሲሆን ነበር ሉል አለማየው አማርኛም ተናጋሪ ብቻኛ ሰው እሱ ነበር ካፕቴን ስፒዲ ብቻ ነው አዎ አማርኛም ስለሚናገር ቤተሰቦቹንም ስለሚያውቅ ኮንፈርት የሚሰማው ከሱ ጋር ሆኖ ነበረ ግን ከሱ ከተለየ በኋላ አንድ ያስቀመጡት ቦታ 9 ሴት ልጆች ይመስለኛል የነበሩት ከነሱ ጋር ሆኖ ትንሽ ባይተዋርነትም አለ ጥቁርነቱም እንዳለ ሆኖ ያው ሴቶችም ስለነበሩ በዛ ቦታ ላይ ጥሩ ጊዜ አይደለም ያሳለፈው በጣም በሚያሳዝን ሁኔታ ተንገላቶ በብቸኝነት ያው የስደትን ነገር በትክክለኛ የመጀመሪያው ተሰዳጅ ንጉስ እሱ ነው ምንም ንግስና ላይ ባይሆንም ያው የንጉስ ዘር እስከሆነ ድረስ አልጋወራሽ እስከነበረ ድረስ ንጉስ ነው እዚም እንደ ንግስናው ነበር የተቀበሉት ግን ከዛ ከንግስናው ወንበር ወርዶ በባዕድ ሀገር ላይ መቀመጥ ማለት በጣም የሚከብድ ነገር ነው ማለትም የሀገር ህዝብን ሀገር ፍቅር ያለው ሰው ወጥቶ ከሀገሩ መኖር በጣም አስቸግሮትም ነበር ጥቁርም መሆኑ ስናስብ አሁን በዚህ ጊዜ ራሱ ራሲዝም አለ ማለት ነጮች ሀገር ላይ ሄደን ጥቁሮች ሆነን የምናያቸው ነገሮች አሉ ግን በዛ ጊዜ ልናስተውል እንችላለን በርግጥኛ አሁን የታሪክ አዋቂዎች ሆነን አይደለም ግን የተረዳነውን ነገር ለመናገር ነው እዚህ ጋር ቀረብ ነው ግን ማሰብ እንችላለን በዛ ጊዜ ምን ያህል ከባድ ሊሆን እንደሚችል ለጥቁር ልጅ እንደዛ አይነት ጊዜ ማሳለፍ በዛ ላይ እናት አባቱን አጥቷል ከቤተሰቦቹ ተለይቷል በጣም በልጅነቱ ነው እናት አባቱ ሁለቱም ሲሞቱ አይቷል የዛ ራሱ ጭንቀቱን ካፕቴን ስፒዲ አንድ የዘገበበት መጽሐፍ ነበር ካልተሳሳትኩኝ እንዳጋጣሚ ሆኖ ነው የሰማሁት እንደም በቪዲዮ መሰለኝ የሰማሁት ካልተሳሳትኩ እሱ ላይ ምን ይላል ሲተኛ ሁላ ጀላ ይተኛ ነበር እየተኛ ልም ያለ እንቅልፍ ካልወሰደው ከጃ ይወርድ ባን ነው ይነሳ ነበር እንደ ናይትሜር ያስቸግረው ነበር ያ ማለት በልጅነት የተቀረጸ የቤተሰቡ ሞት የሀገር መውጣቱ ምን ያህል አሰቃይቶት እንደነበር ብቸኝነት አንገላቶት እንደነበር ያሳያል ብቸኝነት ከምንም በላይ መጥፎ በሽታ ነው ተንገላቶ በጨቅላ እድሜው በ18 ዓመቱ ነው ያረፈው ያም ኒሞኒያ ነው አረፈበት የሚሉት ወጣም ወረደ ግን ቢሆንም ያው እኔ ግን ከኒሞኒያ ይልቅ ብቸኝነቱ ነው ገዳይ የገደለው ባይልኝ አዎ ትክክል ነው ቀላል አይደለም ያው በስደት ያለ የስደትን ነገር ያውቀዋል ግን በዛ ጊዜ የነበረው ነገር ከነበረው ህይወቱ ከበፊቱ ህይወቱ ደግሞ በኋላ ይኖርበት ነገር ብዙ ጭንቅላቱ ላይ ብዙ ነገሮችን ያስቀምጣሉ እናም ከሚፈልገው ሰውም ለይተውት ነበር የተወሰነ ጊዜ ህንድ ሀገር አብሮት ቆይቶ ነበር ካፕቴን ስፒዲ ጋር ግን ከህንድ ይልቅ እዚህ ሀገር እንግሊዝ ሀገር መጥቶ እንዲማር ፈለጉ እና ከካፕቴን ስፒዲ መለየቱን ትልቅ ኢምፓክት እንዳለው ይናገራሉ ብዙ ሰዎች ኩዊን ቪክቶሪያ በጣም ተወደው ነበር ስለሱም ጽፋለችና ስትሬንጀር ሆኜ ለሱ ዘመዱም ሳልሆን እንግዳ ሰው ሆኜ ግን ተቀብሎኛል ብላም ጽፋለች ምን ያህል መልካም ልጅ እንደነበረ መልካምም እንደነበረ ጽፋለች እንግዲህ በጣም የሚያሳዝን ታሪክ ነው አይ ቲንክ ሬሳውን መውሰድ እንደሚፈልጉ ከኢትዮጵያ የተለያዩ ጥያቄዎች መጥቷል ግን እንግሊዛውያኖች ያው ከነሱ ሂስትሪ ፓርትም ስለነሆነ ለመስጠት ፈቃደኛ አይደሉም ስለዚህ እዚህ ቦታ ላይ ነው ያረፈው ማለት ነው አሁንም ስደት ላይ ነው ያሳዝናል እስቲ እንግዲህ አሁን ስንት መቶ አመት ነው ከአገሩ ከወጣና በአገሩ እንኳን ማረፍ ያልተፈቀደለት በጣም ያሳዝናል ያ በጣም ከባድ ነው በጣም ከባድ ያ አሁን ከዚህ በኋላ አንድ የምንሄደው የመስቀል አለ እሱ ልናሳያችሁ ነው የምንሄደው እና የቱ ጋር እንዳረፈ ኤግዛክትሊ ከውጪ ቀርጸን እናሳያችኋለን ማለት ነው ወደኛው እሺ አሁን የሉል አለማየው የሜሞሪያሉን ቦታ አይተን ወተናል
እዚህ ከጀርባችን የምታዩት መስቀል እዚህ ለተቀበሩ ሰዎች ሁሉ የተቀመጠ ሲምቦል ነው። ለኡላ ለማየው we believe እዚኛው አረንጓዴ በር ውስጥ ያለው ክፍል ውስጥ ነው የተቀበረው። ግን አክሰስ ማድረግ አልቻልንም እኛ ብቻ ሳንሆን እዚህ የሚሰሩስም ሰዎች አክሰስ ማድረግ አይችሉም። ሃየር ቦታ ያሉ ሰዎች ካልሆነ በስተቀር እዛ ውስጥ መግባት አይቻልም ማለት ነው። እና ከዛሬ ቪዚት ያገኘነው ነገር እና ካፍላችሁ ብለን ነው ይድኔ። አዎ ሜሞሪያሉ ውስጥ ነው ያለው ቤተ ክርስቲያን ውስጥ ነው ያለው። አንድ ጥግ ግርግዳ ላይ አስቀምጣውታል ሙሉ ስሙን ጽፈው አለማየሁ ቴዎድሮስ ብለው የኢትዮጵያ ንጉስነቱንም አስተውሰው ነው ያስቀምጡት። በአማርኛና በእንግሊዘኛ ነው የተጻፈው። የነበረበትን ታሪክ የመጣበትን አመት የሞተበትን አመት ምረት አስቀምጣውታል። እንደዛም ሆኖ ሳለ ግን በቂ መረጃ ስለሱ አልተጻፈም። እንዴት እንደነበር እና ናሩ ሁኔታ እንዴት እንደነበር በቂ መረጃ የለም። አንድ ጥግ ነው የተቀመጠው። እሺ ያው አንዳንድ ነገሮች መናገር ያክል እዚህ ቦታ መታችሁ ማየት የምትፈልጉ ከሆነ እዚህ ሀገር የምትኖሩ ከሆነ ኦር ከሌላ ሀገር መታችሁ ማየት የምትፈልጉ ከሆነ ኦፕን ኤሪያ ነው እና አሁን የመጣንበት ጊዜ ዊንተር ነው፣ ትንሽ ቅዝቃዜ አለ። እንደምታዩት ሄድፎኔንም አላወለኩም because ጆሮዬ የበረዴ ስለሆነ እሱን የሚከራከርልኛል። አንደኛዬን ሰውጣ አውልቀዋለሁ። አብዛኛው ነገር ውጪ ስለሆነ ያው እንድታውቁት ብዬ ነው። ሰመር ታይም ላይ ወይ ሙቀት ጊዜ ላይ ብትመጡ አሪፍ ነው። ለቤተሰብ ለፋሚሊ ጥሩ ጊዜ ታሳልፋላችሁ፣ በዛም ታሪክን ታያላችሁ ማለት ነው። እሺ እንግዲህ ቪዲዮ ሄደን ይመስላል እንደወደዳችሁ ተስፋ እናደርጋለን። ጥሩ ቀን ነበር ግን ይወርዳል። ስለዚህ ሜክ ሹር ሰመር ታይም መምጣታችሁን እናንተ ጥሩ ቀን አግኝተናል፣ ጥሩ ቀን አሳልፈናል። ብትችሉ ዊኬንድ ላይ ኦር ታይም ቼክ አድርጋችሁ መጣችሁ እዩት። ሁዱድ ምንም አገልግሎት አይሰጥም፣ በተለይ ደግሞ ቤተክርስቲያኑ ሁዱድ አገልግሎት አይሰጥም። አንዳንድ የእምነት ቀናቶች የእንግሊዝ እምነት ቀናቶች ላይ ላይሰጥ ይችላል። ከዛ ውጪ ደግሞ 4 ሰዓት አካባቢ ነው በዚህ ሀገር የሚዘጋው። ስለዛ ቀደም ብላችሁ መጣችሁ ለማየት ይመቻችኋል። ጧት 10 ሰዓት ይከፍታሉ። ያ ስለዛ በጧት መጥቶም ይቻላል። በተቻላችሁ አቅም ደግሞ እኛ የተሳሳት ነው የዘለል ነው የሚያለፍነውም ነገር ካለ ምታቆጡም ደሞ ምትቆጡንም ሆነ መቆጣት ካለባችሁ የጻፋችሁ መቆጣት ነው እንግዲህ። ያ ያ እነሱ ኮሜንት ላይ ጻፉልን እና የዋጋውን ነገር ማወቅ ከፈለጋችሁ የተማሪ ሲሆን 21 ፓውንድ ነው የሚከፈለው፣ የአደልት ሲሆን ደግሞ 23 ፓውንድ ነው የሚከፈለው። ትሬን ይዘን ነው ከለንደን የመጣ ነው። ከለንደን ፓዲንግተን ትሬን ፈጣን ትሬን አለው። አይ ቲንክ ኦልሞስት 78 ፓውንድ ነው የምትከፍሉት። ድራይቭ የምታደርጉም ከሆነ ትችላላችሁ። ኦልሞስት an hour and 20 minutes or an hour and a half ይሆናል ማለት ነው። እና ይሄንን ይመስላል እንግዲህ። መልካም ጊዜ፣ በሌላ ቪዲዮ እንገናኛለን። ቻው ባይ።